ሎጎውን ቀይረው ሎጎውን አሰራስተስ ሎጎ አለይኩም ሰላም بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين ما بعد فسلام الله عليكم ورحمته وبركاته إن شاء الله هي زاريو تبتاتشن ويمري زاريو كراتاتشن ميونو كسورة العديات سكا سورة الزلزال هنو مالتنا يو بركات تحققاتوشن انجليش ለመዳተስ ባንታደልም አንዳንድ ህግጋቶችን ያያየን መተናል እንደ ተለመደው አሁንም ሱራቱል አዲያትና በሱራቱ ዘልዘላ የአንዳንድ የሚያስቸግሩንን ህግጋቶችን ያያየን አልፋለን ማለት ኢንሻአላህ አዑዙ ቢላሂ ሚነ ሸይጣኒ ረጂም ቢስሚላሂ ረህማኒ ረሂም ወል አዲያት ዳብሐ ዚላይ አይን አለ ወል አዲያት ያን ምን ቃላለን ወል አዲያት ወል አ አይንና ሐምዛ ወጣጣቸው የተቀራራቢ ቢሆንም ግን አንዳይት ሆነ መውጫ ያላቸው ሐምዝ የምትወጣው ድክ ከደረታችን ከፍሎ ብሎ በሚገኘው የጉሮሯችን ክፍል የምትወጣናት ሐምዛ አ አ አ አ አይን ግን ከሐምዝ ቀጠላ በመካከለኛ የጉሮሯችን ክፍል ጋር የምትወጣው አ ከዛ ወረድ ስንል አ ከፍ ስንል አ ስለዚህ ወልአዲያት ሲሆን ወልአዲያት ምን ማለት እንትን ማለት ያስፈልገው መጫነክ መቸገር ያስፈልገው ወልአዲያት ይضبح ኢኖ ሌላው ቀልቀላ ተደርጎ የሚነበቡትን ምሳሌ እንደነ ባ እንደነ ዳል እንደነ ቃፍ እንደነ ጣ መካከለም የሚሆኑ መጨረሻም የሚሆኑ ሱቁን ሆኖ በመንቀራቸው ጊዜ ቀልቀላ አጥረ ወይም ደግሞ አንጥረን መቅራት ይኖርብናል ስለዚህ እዚህ ላይ ضبح ባለ ضبحه ብለምን ካንኑራል ضبحه هي አይቻለም ማለት ነው ضبحه በዚህ መልኩ መቃት ያለበት ሌላው ሐ ፈትሐቴ ናለ እዚህ ላይ መዱ ለዒወድ ይባላል ዒወድ የሚደረገው ወደ አሊፍ መድ ነው ضبحን ብለን አናቆምም ضبحه ዒወድ የምናረገው ወደ አሊፍ መድ ነው ማለት ነው ስበን ነው የምናቆመው ምን ጊዜም ፈትሐቴን ሆኖ በሚመጣበት ጊዜ ማቆሚያችን ላይ ወደ አሊፍ መድ ዒወድ ተደርጎ ወይም ደግሞ ተቀይሮ ይነበባል ማለት ነው ምን ጊዜም ፈትሐቴን ብቻ ሲሆን ከስራቴንና ضማቴን በሚሆንበት ጊዜ ግን ወደ ሱኩን የሚቀየረው ወደ ሱኩን የሚቀየረው ፈትሐቴን ሲሆን ግን ወደ አሊፍ መድ ነው ዒወድ ተደርጎ የሚቀራው ማለት ነው ስለዚህ ضبحን ወይም ደግሞ ضبح ብለን ሳይሆን እናቆመው ضبح በዚህ መልኩ ለታረካ ሳበር ግን እናቆማለን ሌላው ፈልሙሪያት ቀድح ስታዝስኪን ድጋሚውን ያሁኑ ድጋሚውን ያሁኑ ضبحه ሚለው ላይ ሐ ፈትሐቴ ነው አይደለ ሐ ፈትሐቴ ምን ጊዜ ማንኛውም ፊደል መጨረሻ ላይ መጥቶ ፈትሐቴን ከሆነ
ያ ፈትሐቴኑን ወደ አሊፍ መድ ዒወድ እናረጋለን ንቀይራለን። ያኒ ضبحን ማለት የነበረብንን ضبحሃ ተብሎ ይቆማል። ለዚያም እንዳያስቸግረን ልክ ሓ ፈትሐቴን በመቀጠል አሊፍ መድ መጥቷል አይደል? ያ የመጣው ለተንዊኑ መቀየሪያ ነው ማለት ነው። እንዳያስቸግረን ለማመላከቻ ነው እንጂ ይህን አልአስሉ ተንዊን ነው መቆም የነበረብን እንደ ضማቴና እንደ ፈትሐ እንደ ከስራቴን በሱኩን ነበር። ግዜ ላይ ዕወድ ነው የሚደረገው ወደ አሊፍ መድ ማለት ነው። ስለዚህ ያን ለማመላከት አሁንም ضብሓ ተብሎ በፈትሐቴን ይቆማል ማለት ነው። ስለዚህ በአሊፍ መድ ማለት ነው። ضብሓ ضብሐን አይሆንም ማለት ነው። ሌላው ፈልሙሪያቲ ሚምን ብዙ ጊዜ ፈልሙሪያቲ ብለን እንቃለን። ፈልሙ ሙ ይሳባል። እነዚህ ዛሬ የምናየው አሊፍ ዋው እና ያን ሱኩን ሆኖ ሲመጡ ለመሳቢያነት እንደምንገለገልባቸው ማወቅ ነው። አሁን የዛሬ ዋናው መደ ጠብዕይ የሚባሉትን ማለት ነው። ምንጊዜም ፈትሓ፣ ከስራ፣ ضማ የራሳቸው የሆነ ባህሪ ያላቸው ፈትሓ፣ ከስራና ضማ ባህሪ ያላቸው። የፈትሓ ባህሪ ምንድን ነው ብንል አፍ መከፈት ነው። አፍ መክፈት ይኖርብናል። አይ ፊደል ፈትሓ በሚሆንበት ሰዓት ምሳሌ ታ ፈትሓ ቢሆን እንደምን ሆኖ ታ ታ ልክ አፍ መከፈት አለበት። ግን ምሳሌ አፍ መከፈት ያለበትን ታ ካልነ አልተከፈተም ግን ቀርቼዋለሁ። በዚህን ጊዜ ባህሪው ሙሉ አይሆንልንም፣ ወይም ደግሞ የፈትሓን ሙሉን ባህሪ አላስገኘልንም። ስለዚህ ትክክል አይደለንም ማለት ነው። ስለዚህ ማድረግ ያለብን የግድ አፋችንን መክፈት ይኖርብናል። ታ ታ ጃ ሐ ኸ ልክ በዚህ መልኩ ማለት ነው። ፈትሐ ምን ጊዜ አፈን የመክፈት ባህሪ አለው። ሌላው እንደገና ከስራ፣ ከስራ ደግሞ የታችኛው አገጭሉታል የተቆለለ ታችኛው መንጋ እንትን በአረብኛው መንጋጋ ነው። የታችኛው የታችኛው አካል አጠቃላይ ለማንኛውም የማውቀው አገጭ እንደሚባል ነው። እሱ ወደ ታች ዝቅ ማለት ነው። ምሳሌ ከስራ ሲሆን አንድ ፊደል ምሳሌ ቲ ሽፉ ቲ ቲ ይሄ እንቀሳቀስም እንቀሳቀሳል ቲ ቲ ይሄ ወደ ታች ዝቅ ማለት አለበት ማለት ነው። ሌላው ضማቴን ሲሆን ደግሞ ሁለቱ ከንፈራችን ወደፊት መሰብሰብ ይኖርበታል። ቱ አሁን ለምሳሌ ታ ከስራ ሲሆን ቲ ማለት ነበረብን። የታችኛው አገጫቸው ወደ ታች ዝቅ ማለት ነበረበት። ሳንል ቲ ካልነ ብለን ዋልኩ ድምጹ። ነገር ግን ባህሪ ሙሉ ይሆናል አይሆንም። ስለዚህ ምን መሆን አለበት ማለት ነው? የግደታ ቲ ማለት ብለን ወደ ታች ዝቅ ማድረግ አለብን፣ ሙሉውን ባህሪ ለማስገኘት ማለት ነው። ضማም እንደዚሁ ሁለት ከንፈራችን ወደፊት መሰብሰብ አለበት። አሁን ለምሳሌ ታ ضማ ሲሆን እንደሚሆነው ቱ፣ ግን ቱ ካልነ ምሳሌ በደንብ ሳንሰበሰበው ቱ ካልነ ብለን ዋል አልነውም ብለንዋል፣ ግን ባህሪው ምንድ ሙሉ ነው አይደለም፣ ጎደሎ ነው። ስለዚህ ማለት አለብን ቱ አይ ፊደል በማ ሲሆን ቱ ብለን ከንፈራችሁ ወደፊት መሰብሰብ ይኖርብናል። ይህ በእንዲህ እንዳለ ባህሪያቸውን አይተናቸዋል። ቆይታቸው ምን ያክል ነው ለሚለው አንድ ሀረካ ብቻ ነው፣ አይስቡም። አይ ፊደል ፈትሐ ከስራ ضማ ብቻ ከሆነ ቆይታው ቶኖ ብለን ነው የምንቀረው። ታ ቲ ቱ ግን ታ ፈትሓ ብቻ ሆኑ ታ ብለን የምንቀራ ከሆነ ተጨማሪ ድምፅ መቶ አልመጣም። ታ ከስራ ሆኑ ቲ ካን ሌላ ድምፅ መቶ አልመጣም። ታ ضማ ሆኑ ቱ ካን ሌላ ድምፅ መቶ አልመጣም። ስለዚህ ቆይታቸው አጭር ሆኖ ሳለ የነዚህን ቆይታቸው አጭር የሆኑትን ሐረካዎች የተወሰነ መልኩ ድምፃቸውን ካስረዘም ነው እንደሚወለደው መድ ወይም ደግሞ ማሳቢያ የሚባሉት ይወለዳሉ። በፈትሐ የሚወለደው አሊፍ ነው። ምሳሌ ባ ፈትሐ ቢሆን ባ ነው የሚሆነው። ረዘም ካደረግነው ባ ስንል ማነው የተወለደው? አሊፍ መድ የተወለደው አ የሚለው ማለት ነው። አሊፍ መድ ተወልዷል። ባ ከስራ ሲሆን ቢ ነው የሚሆነው። ስናስረዝመው ቢ ካልን ማነው የሚወለደው? ያ መድ የሚወለደው ቢ ይ የሚለው ማለት ነው። ሌላው እንደገና ባ ضማ ሲሆን ቡ ነው የሚሆነው። ቡ ብለን ብንስበው ማነው የሚወለደው? ዋው መድ ነው የሚወለደው፣ ው የሚለው ድምጽ ማለት ነው። ስለዚህ እነዚህ አሊፍ መድ፣ ዋው መድና ያ መድ እስከሌሉ ድረስ ምን ማድረግ አለብን? ቶሎ ብለን ነው መቅራት ያለብን። አሁንም እዚህ ላይ ፈልሙሪያቲ ስንመጣ
ሚም ضማ ነው አይደለ? ከሚም ضማ በመቀጠል የመጣው ፊደል ማን ነው? ዋው ሱኩን ነው። ስለዚህ ምም ሚምን ሁለት ሐረካ ከነስበዋለን። ፈልሙ ፈልሙ ፈልሙ። ነገር ግን የመጀመሪያው ፋ ፈትሃ ነው። ፈልሙ ብለን እንቀራው አይደለም። ምክንያቱም ከፋ ቀጥሮ መሳቢያ መድ ስለሌለው ፈል ብለን ነው የምንቀጥለው ቶሎ ብለን ላምጋራ። አሁንም ፈልሙ ስንል ሚም ضማ ዋው ሱኩን ፈልሙ ብለን ሚምን ሁለት ሐረካ ከነስበዋለን ማለት ነው። ፈልሙሪያቲ ያቲ ስንል አሁንም ያ ፈትሃ አለ። ያን ፈትሃ ብቻ ቢሆን ኖሮ ቆይተው አጭር ነበረ። ነገር ግን ፈልሙሪያቲ ስንል ያን ሳብ አደረግነው። ምን ይወለዳል? አሊፍ መድ ይወለዳል። ስለዚህ አሊፍ ሰጊር አለች እዚህ ላይ በትንሿ የተጻፈች፣ በትልቁም በትንሹም የተጻፈውም ጥቅማቸው አንድ አይነት ነው። ይሄኛው እንደ አረቦች እንትን አይልም፣ በጽሁፍ አይታወቅም። በውስጥ አዋቂነት የሚታወቅ ነገር ነበረ። ነገር ግን አሁን ባለንበት ያው በደንብ ሁሉም ያውቀውና ይረዳው ዘንድ ለማድረግ ያክል በሰጊር ያስቀምጡታል ማለት ነው ነው እንጂ በውስጥ አዋቂነት አረቦች የሚያውቁት ነገር ነው ማለት ነው በፊቱ። ስለዚህ ፈልሙሪያት የሚለውን አሊፏን በትንሿ ለማስቀመጥ ተገደዋል። ፈልሙሪያት ስለዚህ ምን መሳብ አለብን? ፈልሙሪያት ስንል አሁንም ያ ፈትሃ አሊፍ ሰጊር አለች። ያዋን ሳብ እናረጋታለን። የሁለት አረካ ያክል፣ ሁለት አረካ መጠኑ ምን ያክል ነው ለሚለው ጥያቄ ሁለት አረካ እጃችንን አጥፈን የመዘርጋትን ቆይታ ያክል፣ እጃችንን አጥፈን የመዘርጋት ወይም ደግሞ ሁለት የተሐረኩ ፊደላትን የማንበብን ቆይታ ያክል። ሁለት የተሐረኩ ፊደላት አሉ። ምሳሌ ባባ ቢሆን ባ ፈትሃ ቢሆኑ የነዚህ ሁለቱን የማንበብን ቆይታ ያክል የተወሰነ እንዘገያለን ማለት ነው። በጣም አናስረዝምም፣ በሁለት ሐረካ ብቻ እንገድበዋለን። ሌላው ቀድሐ ልክ ቀድሐ ስንል ቃፍን ወፍረም እናደርገው። ፈልሙሪያቲ ቀድሐ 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 እንላለን አንዳንዶቻችን። ቀድሐ አስለን ቃፍ መውጫውን ትክክል አይደለም እዚያ ቀድሐ ስንል፣ ምክንያቱም ቀድሐ የት ነው ያወጣ ነው? በካፍ መውጫ ነው ያወጣ ነው። ኢንሻአላህ እሱ መኻሪጅ ላይ በሰፊው ይጠቀሳል ማለት ነው። ስለዚህ ቃፍ በአቅሶ ሊሳን ነው የምትወጣው። ጀሀት ሶድር ማለት ልክ እንጠላችን አጋጣሚ አካባቢ ያለ ከሱ ክፍሉ የሚገኙ ምላሳችን ስሩ ክፍል አለ። ከሱ አቅሶ ሊሳን የሚባለው ከሱ የላይኛው ላንቃ ጋር በቀጥታ በሚገናኝበት ጊዜ ቃፍ የሚል ድምፅ የሚሰጠን፣ ከሱ ዝቅ ብሎ ደግሞ የሚወጣው ማን ነው? ካፍ ነው የሚወጣው። ካፍና ቃፍ ምንድናቸው? በአንድ አይነት ክፍል ቢወጡም አወጣጣቸው ግን በተለያዩ መውጫዎች ናቸው የሚወጡት ማለት ነው። ስለዚህ ቀድሐ ብለን ወፈር ማድረግ አለብን፣ ውስጥ መውጣት አለብን። አዎ ይፈኸማልም። አወጣጡም እንደ አማርኛችን ቀ አይደለም። ቀ አማርኛው ቀና የአረብኛው ቀ ይለያያል። ምክንያቱም የአማርኛችን ቀ የምትወጣው በካፍ መውጫ ነው። ግልጽ ነው። የካፍ መውጫ ደግሞ ከቃፍ መውጫ ዝቅ ብሎ ነው። ስለዚህ አወጣጣችሁ የተለያየ መውጫ ስለሆነ ያላቸው እነዚህ ማስተካከል አለብን። ቀድሐ ስንል ቀድ ዳልን ከልቃ ማድረግ ቀድሐ ብለን መቅራት የለብንም። ቀድሐ ሐ ላይ ልክ መጀመሪያው አንቀጽ እንደተነጋገኑ ነው። ሌላው ፈልሙ እያልን የምንስባለን እዚህ ላይ ለምሳሌ እዚህ ላይ ሚም ضማ ነው ያለው አይደለ? ከሚም ضማ በመቀጠል ማን ያለው? ፈልሙ። ሶስተኛው አንቀጽ ላይ ገይን ነው ይመጣ አይደለ? በመካከላችሁ ዋው ምድ መጥቷል እንዴ? የለም። ስለዚህ አብዛኞቻችን የምንቀረው ምንድን ነው? ፈልሙ ጊራቲ። ይሄ ገለጥ ነው። መሆን ያለበት ምንድን ነው? ፈልሙ ጊራቲ። ማን ነው መሳቢ ያለው? ገይን ከስራ ነው አይደለ? ከገይን ከስራ በመቀጠል ያ ምድ መጥቷል አልመጣም? ያ ሱኩን አለ አይደለ? ስለዚህ ልንሰበው የሚገባው ገይን ከስራን እንጂ ሚምን አይደለም ማለት ነው። ስለዚህ ፈልሙጊራቲ ሳይሆን ፈልሙጊራቲ በዚህ መልኩ መቅራት ይኖርብናል ማለት። ስለዚህ ገይንን ነው መሳብ ያለብን እንጂ ሚምን መሳብ የለብንም ማለት ነው። ምክንያቱም በሚምና በገይን መካከል ምንም አይነት የመሳቢያ መድ ስለሌለ። ሌላው ገይን በገይንና በራ መካከል ግን ምንድን አለ? መሳቢ አለ፣ ያ መድ ማለት ነው። ስለዚህ ገይንን የሁለት ሐረካ ያክል እንስበዋለን። ከእሱም በመቀጠል ራ ፈትሐ አለ። ከራ ፈትሐ በመቀጠል ማን የመጣው? አሊፍ ሰጊር አለ። ስለዚህ በራና በታ መካከል አሁንም ምን አግኝተናል? መሳቢያ መድ አግኝተናል። ስለዚህ ገይንና ራ የሁለት ሐረካ ያክል ተስበው ይነበባሉ። ፈልሙጊራቲ ልክ በዚህ መልኩ ማለት ነው። ሌላው
ሶብሐ ባም እንደዚሁ የቀልቀላ ፊደል ነው። አንጥረን መቅራት ይኖርብናል። ፈአተርነ ቢሂ ነቅዐ ፈአተርነ ቢሂ እዚህ ላይ ፈአተርነ ቢሂ ብለን ጣም ነውን አናበላሸው፣ ወፈር እናድርገው። ራን የሚወፈር ፊደል ነው። ምክንያቱም ራ ሱኩን ነው፣ ቀድሞት የመጣው ፊደል ፈትሓ ስለሆነ ሰበቡ የመወፈሩ ሰበብ ራ ቀድሞት የመጣው ፊደል ፈትሓ መሆኑ ነው። ምንጊዜም ራ ሱኩን ሆኖ ቀድሞት የመጣው ፊደል ፈትሓና ዶማ ከሆነ ታሳውሱ ከሆነ ከሁን በፊት እንደተነጋገር ነው ራ ተወፍሮ ይነበባል። ነገር ግን ራ ሱኩን ሆኖ ቀድሞት የመጣው ፊደል ከስራ ከሆነ ምን ተደርጎ የሚነበቡ ተርቂቅ ተደርጎ የሚቀረው። ስለዚህ እዚህ ላይ ግን ራ ሱኩን ነው፣ ቀድሞት የመጣው ፊደል ግን ምንድን ነው? ፈትሓ ነው። ስለዚህ ተወፍሮ ይነበባል። ፈአተርነ ቢሂ ፈአተርነ ቢሂ ልክ በዚህ መልኩ ማለት ነው። ፈአተርነ ቢሂ ነቃ ሌላው ፈአተርነ ቢሂ እያንም እንቀራለን። ፈአተርነ ቢሂ ነ ልክ እነዚህ መዘግየት ነገር አለ። ይህ ትክክል አይደለም። ቶሎ ብለን ኑንን ከባ ጋር አያያዝ ይኖርብናል። ፈአተርነ ቢሂ በዚህ መልኩ ማለት ነው። ሌላው ቢሂ የምትለዋ ላይ ነው በጣም ብዙዎቻችን ጋር ችግር ያለብን። ቢሂ ብለን ለመቅራት ያዳግተናል። ነገር ግን ባና በሀ መካከል መሳቢያ አለ የለም? በቀጥታ ባና ሀ ነው የመጣው፣ በከስራ ሀ ከስራ ነው የመጣው። ቢሂ ነው ማለት ያለብን ወይስ ቢሂ? ቢሂ ነው ማለት ያለብን ቶሎ ብለን ማለት። ስለዚህ ቢሂ ፈአተርነ ቢሂ ቶሎ ብለን ፈአተርነ ቢሂ። ሌላው ቢሂ ብለን ሀዋን መሳቢ ይኖርብናል። ሀዋ ምክንያቱም የህን መሳቢ አምጥተን ወደ ባ እየወሰድናት ነው ብዙ ጊዜ የምንቸገረው። ቢሂ ነቃ ብለን ሐንሳ ንስብ ነገር ግን ባትስበ እንቀራለን። መሆን የነበረበት ግን ቢሂ ነቃ ነበረ፣ ቢሂ ሐንስበን ነበረ መቅራት የነበረብን። እዚህም ላይ መስተካከል አለበት ማለት ነው። ሌላው ነቃ ቃን አንጥረን መቅራት ይኖርብናል፣ ወፈር አለበት ማለት ነው። ፈወሰጦነ ቢሂ ፈወሰጥነ ቢሂ ማለት የለ ፈወሰጦ ጣም ይወፈር ፊደል ነው፣ ነጥሮም ይነበባል ከቅልቅላ ፊደላቶች ውስጥ አንዱ ስለሆነ ፈወሰጦነ ቢሂ ጀምዐ ፈወሰጦነ ቢሂ ጀምዐ። ቢሂ የምትዋ ሁላችሁም ተርክ ጊዜ ያደረጋችሁ ቢሂ ጀምዐ። ሌላው ጀምዐ ማለት ከሂ ቀጥላ ያለችው ምልክቷ ለመድ ምልክት ያዋ ያ ነች። ያመድ ያ ሰጊራ ትባላለች። ያ በትንሿ በምትጻፍበት ጊዜ ለመድነት ስንጠቀምባት በዚህ መልኩ ነው የምትጻፈው። ቢሂ ብለን ሁለት አረካ ትጻፋለች። ሌላው ኢነል ኢንሳነ ሊረቢሂ ለከኑድ ኢነል ኢንሳነ ኢንሳነ ሲን ፈትሓ አሊፍ ሰጊር አለች። አሁንም ሲንን ሁለት አረካ እንስባታ ኢነል ኢንሳነ ሁለት አረካ ማለት ነው። ሊረቢሂ ለከኑድ ሊረቢሂ ራ ፈትሓ ነው ሙፈኸም ይወፈራል። ሊረቢሂ ለከኑድ ሀከስራ ነው። ያ ሰጊር አለች እንስበዋለን። ይህንንም ሊረቢሂ ለከኑድ ለከኑድ ኑን ضማ ዋው መዳለ ኑን ይስባል ለከኑድ ልክ በዚህ መልኩ ማለት ነው። ወኢነሁ አለ ሀ ضማ አለ ከሱ መቀጠማን የመጣው ዋው ሰጊር አለች አይደለ? ስለዚህ አሁንም ሀን የሁለት አረካ ያክል ስበ እንቀራለን። አለ ዛሊከ ስንል አሁንም ላም ፈትሃ አሊፍ ሰጊር አለች እሷንም ላምን የሁለት አረካ ያክል እንስባለን። ለሸሂድ ወኢነሁ ሊሑብ ልኸይሪ አሁንም ሀ ضማ ወሰጊር አለች እሷም ሀን የሀ ضማውን እሱን ሁለት አረካ ያክል ስበ እንቀራለን። ሊሑብ ልኸይሪ ሊሑብ ልኸይሪ ለሸዲድ አፈላ ያዕለሙ አፈላ ሁለት አረካ ላም ፈትሐ አሊፍ ሰጊራ አሊፍ ሱኩን አለ አፈላ የሚለው አፈላ ያዕለሙ የዕለሙ እዚያ መጠንቀቅ አለብን። የዕለሙ ሳይሆን ያዕለሙ ነው። ዓይን በዓይን መቅራት ይኖርብናል። ያዕለሙ ሙሽ የዕለሙ። ስለዚህ ይህን ማስተካከል ይኖርብናል። ኢዛ ቡዕሲሮ ኢዛ ዛ ልፈትሐ አሊፍ ሱኩን አለ ዛ ሁለት አረካ ማለት መሳቢ የሚኖርብን ኢዛ ቡዕሲሮ ቡዕሲሮ ዓይን ሱኩን ሲሆን አንዳንድ ጊዜ ቡዕሲሮ እያንም እንቀራለን። ቡዕሲሮ በትንሽ ረገጥ አድርገና አንብቦ ማለት ነው። ቡዕሲሮ ሌላው ራን ነወፍሩ እንሻላ ማፊል ቁቡር ማፊል ቁቡር እያንም እንቀራለን። ማፊ ፊፋን ምን እናደርገዋለን? የመሳብ ባህሪ ያለ ማለት ነው። ፊ እያን ይህን ማስተካከል አለብን ማለት ነው።
ما في القبور، مش ما في القبور. ايه ما في فاو زلاي كفا بمكتل يامد داله كيامد بمكتل يمتو في دمانو همزة الوصل لام الآل يمتو عتكالي من قديم كمد بمكتل لام الآل كمتا من دنو ياو اي سابم ودك يوانا لقدموت يمتا ويمد مسابيا ومدقم مسابيا في دل ودك تدرقوين ببال اي سابم مالتنا لام الآل ومدقمو زلاي በላመ ለቀመርያ የመጣው ላመ ሽምሲያ ምሎን ይችላል ይህ መሳቢያ መዱ ውድቅ የሚሆንበት አጋጣሚ አለ ሀምዘተል ወስልና ላም ሱኩን ባንድ ላይ ሲመጡበት ማለት ነው ከመዱ መቀጠል እዚህ እኮ መሳቢያ ነበር ፋ ከስራ አለ ያ መድ አለ አይደለም ፊ ነበር ሙኒ ነበርበት ነገር ግን ከሱ በመቀጠል ማን የመጣው ሀምዘተል ወስልና ላም ሱኩን ያለው ላመል አል ይባላል በጥቅሉ ስለዚህ በዚህን ጊዜ ያ መዱ ውድቅ ይሆናል ማለት ነው ማፊል ብለንም ነገረው ማፊ ስናቆም ግን ስበን እናቆማለን ማለት ነው ወሁሲለ ማፊ الصدور ወሁሲለ صاد الذي ላይ ይጠብቃል صاد موفر አለበት እንደዚሁም ማፊ الصدور ለዚሁ نفس الشيء ነው የኛው ጋራ ان ربهم بهم يومئذ لخبير يعني مثلا ان شاء الله سوره العاديات سوره الزلزله ده ممكن تقرا لك ان شاء الله ان الانسان نون انتفلقات على ما قلت له ما لا الششغال ሁለተኛው ኑን ላይ الانسان متلوه ኑን ساكنه አለች መጀመሪያ ኑን ከኑን ساكنه በመቀጠል ማን ይመጣው ሲን ነው ይመጣው ሳ ከኑን ساكنه በመቀጠል ደግሞ ሲን ከመጣ ምን የሚሆነው ኢኽፋ ነው የሚሆነው ምክንያቱም ከኑን ሳኪና መቀጠል ኢድጋም ለመሆን ቀጣይ ያለው ፊደል ሸዳ መሆን ይኖርበታል ምክንያቱም ልዩነቱ ኢኽፋና ኢድጋም ይሄኛው የሚጠብቀ ነው ይሄኛው ግን አይጠብቅም አሁን ለምሳሌ ማስገባትና መሸሸግ ልዩነት አላቸው ተባብለናል ስለዚህ እዚህ ላይ ሸሸግ ነው የምናደርገው ምናልባትም ንቅራው ብንልኮ መቅራት እንችላለን ግልጽ ይሆናል ማለት ነው እንደ መጨፍለቁ አይሆንም ለምሳሌ ኢድጋም ላይ ሚም መሰድ ካልነ ኢድጋም ነው የሚሆነው ሚን መሰድ ከመነ ሚም መሰድ የኛው ቅርብ ነው ኢነል ኢንሳነ ከመተውና ኢነል ኢንሳነ ምተው ኢንሳነ የሚለው ይቀር እንት ይላል ይቀላል ግን ኢነል ኢንሳነ ኢንሳነ ብለን ብንቀራው ራሱ እንዴ የሚሆነው እንደዛኛው ሳብ አይደለም እንደ ኢድጋሙ ማለት ነው ኢድጋሙ ግን ይግድ መጨፍለቅ ይኖርበታል ማለት ነው መጥበቅ አለበት ቀጣይ ያለው ፊደል ይሄ ደግሞ مشاشك بتشانو متطبقبن معناته طيب تفضل اخو سوره الفاتحه إياك نعبد وإياك نستعين إياك نعبد وإياك نستعين هجم سنكفر إياك نعبد وإياك نستعين اهدنا الصراط المستقيم اهدنا الصراط المستقيم اهدنا الصراط المستقيم صراط الذين أنعمت عليهم صراط الذين أنعمت عليهم صراط الذين أنعمت عليهم غير المغضوب عليهم ولا الضالين غير المغضوب عليهم ولا الضالين غير المغضوب عليهم ولا الضالين صلاة الناس نافذة تفضل أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين
الحمد لله رب العالمين. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. حتى زرتم المقابر كلا سوف تعلمون كلا لو تعلمون علم اليقين. لترون الجحيم ثم لترونها عين اليقين ثم لتسألن يومئذ عن النعيم. بسم الله الرحمن الرحيم. ما القارئة وما أدراك ما القارئة. يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش. فأما من ثقلت موازينه فهو في عيشة راضية. وأما من خفت موازينه فأمه هاوية. وما أدراك ما هي؟ نار حامية. بسم الله الرحمن الرحيم. والعاديات ضبحا فالمغيرات فالمغيرات
ሚምን አይደለም ፈልሙጊ ፈልሙጊራቲ ፈልሙጊራቲ ዲጋሞ ፈልሙጊራቲ አይዋ ዲጋሞ ፈልሙጊራቲ ላ ፈልሙጊራቲ ፈልሙጊራቲ ሱብሃ ሱብሃ ፈልሙጊራቲ ሱብሃ ፈልሙጊራቲ ሱብሃ ፈአثرነ ቢሂ ነቅዐ ቶሎ ብለ ፈአثرነ ቢሂ ነቅዐ ፈአثرነ ቢሂ ነቅዐ ፈወሰትነ ቢሂ ጀምዐ ኢነል ኢንሳነ ሊረቢሂ ለከኑድ ወኢነሁ አላ ዛሊከ ለሸሂድ وَإِنَّهُ لِحُبِّ الْخَيْرِ لَشَدِيدٌ تِغَامُسْكِ وَإِنَّهُ لِحُبِّ الْخَيْرِ لَشَدِيدٌ أَفَلَا يَعْلَمُ إِذَا بُعْثِرَ مَا فِي الْقُبُورِ وَحُصِّلَ مَا فِي الصُّدُورِ مَا فِي الصُّدُورِ ما في الصدور إن ربهم بهم يومئذ لخبير قط زلزلك بسم الله الرحمن الرحيم إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها صبر وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ان شاء الله بدنا بكرونا قلتكم ان شاء الله اعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين بسم الله الرحمن الرحيم ألهاكم التكاثر حتى زرتم المقابر حتى زرتم المقابر كلا سوف تعلمون ثم كلا سوف تعلمون كلا لو تعلمون علم اليقين لترون الجحيم ثم لترونها عين اليقين ثم لتسألن يومئذ عن النعيم بسم الله الرحمن الرحيم القارعة
ما القارئة وما أدراك ما القارئة يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش فأما من ثقلت موازينه فهو في عيشة راضية راضية فهو في عيشة راضية وأما من خفت موازينه فأمه هاوية وما أدراك ما هي نار حامية بسم الله الرحمن الرحيم والعاديات والعاديات ضبحا فالموريات قدحا سابو ميمن فالموريات قدحا فالموريات قدحا فالمغيرات صبحا فالمغيرات صبحا تجمعوا فالمغيرات صبحا شوف فالمغيرات ايوه فالمغيرات صبحا فالمغيرات صبحا فالمغيرات صبحا فأثرن به نقعا فوسطن به جمعا إن الإنسان لربه لكنود وإنه على ذلك لشهيد وإنه لحب الخير لشديد أفلا يعلم إذا بعثر ما في القبور وحصل ما في الصدور إن ربهم بهم يومئذ لخبير بسم الله الرحمن الرحيم إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره. كرر بالبركة. راجع. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين بسم الله الرحمن الرحيم والعاديات ضبحا فالموريات قدحا
فالمغيرات صبحا فأثرن به نقعا فوسطن به جمعا إن الإنسان لربه لكنود وإنه على ذلك لشهيد وإنه لحب الخير لشديد أفلا يعلم إذا بعثر ما في القبور وحصل ما في الصدور إن ربهم بهم يومئذ لخبير بسم الله الرحمن الرحيم إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها لأن ربك أوحى لها يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره خيرا يره فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره. أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين بسم الله الرحمن الرحيم والعاديات ضبحا فالموريات قدحا قدحا فالموريات قدحا فالمغيرات صبحا فأثرن به نقعا فوسطن به جمعا فوسط سنة تفر فوسطن به فوسط سلط فوسطن به جمعا إن الإنسان لربه لكنود وإنه على ذلك لشهيد وإنه على ذلك لشهيد وإنه لحب الخير لشديد وإنه لحب وإنه لحب الخير لشديد وإنه لحب الخير لشديد وإنه لحب الخير لحب لحب وإنه لحب وإنه وإنه لحب الخير لشديد أفلا يعلم أفلا يعلم أفلا يعلم أفلا يعلم إذا بعث أفلا يعلم إذا بعث أفلا يعلم أفلا يعلم إذا بعثر ما في أفلا يعلم إذا بعثر ما في القبور أفلا يعلم سهل
أفلا يعلم إذا بعثر. أفلا يعلم إذا بعثر. مش كفتة ثلاث. أفلا يعلم إذا إن أفلا يعلم إذا أيه لجنته أفلا يعلم بلا ممن يسحب كورة تسوى دمو يفتر. أفلا يعلم إذا بعثر ما في القبور. دقا مسكي. أفلا يعلم إذا بعثر ما في القبور. حاول تولو تمشي. أفلا يعلم إذا بعثر. تنشي على إيه. أفلا يعلم إذا بعثر ما في القبور. شوف هالدم. أفلا يعلم إذا أفلا يعلم إذا طول. أفلا يعلم إذا بعثر ما في القبور. تدرب. وحصل ما في الصدور. إن ربهم بهم يومئذ لخبير. يومئذ لخبير. إن ربهم بهم يومئذ لخبير. بسم الله الرحمن الرحيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها. أتصبر. تحدث أخبارها. يومئذ تحدث أخبارها بأن ربك أوحى لها. طلب الأكرام. بأن ربك أوحى لها. بأن ربك أح شوف بأن ربك لا بأن ربك أوحى لها. بأن ربك أوحى لها يومئذ يومئذ يصدر يومئذ يصدر الناس يومئذ يصدر الناس أشتاتا يومئذ يصدر الناس أشتاتا ليروا يومئذ يصدر الناس أشتاتا ليروا أعمالهم. يومئذ يصدر ذل ما نسمك. يومئذ يصدر يومئذ يومئذ ذا بمن صمت. يومئذ يصدر الناس أشتاتا ليروا أشتاتا ليروا أعمالهم. يومئذ أشتاتا ليروا يومئذ يصدر الناس يومئذ يصدر الناس أشتاتا ليروا إيه. يومئذ يصدر الناس أشتاتا ليروا أعمالهم أشتاتا ليروا أعمالهم. يومئذ يومئذ يصدر الناس أشتاتا ليروا أعمالهم. ستاتا من ذلك لسلام الشدة يونبي نو بس بتعمل كل لا تك الناس كسرت ترقون أشتات اللورون أشتات ليورون أيوة هكذا كسرة بجام. يومئذ يصدر الناس وأشتات ليوروا أعمالهم لورا ليوروا مش لورا ليوروا أيوة أشتات ليوروا أشتات ليوروا أه. أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره. كرر انت يا انقدر اقرا سؤال ለማንኛውም ነገ ሁለቱም ደግሞ አይደል በሚከተለው ጋር የሚከተለው ጋር ማለት ኢንሻአላህ طيب ነግራ ቀጣ ያለው أعوذ بالله من الشيطان الرجيم. أعوذ بالله من
الشيطان الرجيم. بسم الله الرحمن الرحيم. بسم الله الرحمن الرحيم. لم يكن الذين كفروا من أهل الكتاب والمشركين منفكين. لم يكن الذين كفروا من أهل الكتاب والمشركين منفكين. والمشركين منفكين حتى تأتيهم البينة. والمشركين منفكين حتى تأتيهم البينة. رسول من الله يتلو صحفا مطهرة. رسول من الله يتلو صحفا مطهرة. فيها كتب قيمة. فيها كتب قيمة. وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة. وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة. وما أمروا إلا ليعبدوا الله مخلصين له الدين حنفاء. وما أمروا إلا ليعبدوا الله مخلصين له الدين حنفاء. ويقيموا الصلاة ويؤتوا الزكاة. وَيُقِيمُ الصَّلَاةَ وَيُؤْتُ الزَّكَاةَ. وَذَلِكَ دِينُ الْقَيِّمَةِ. وَذَلِكَ دِينُ الْقَيِّمَةِ. إِنَّ الَّذِينَ كَفَرُوا مِنْ أَهْلِ الْكِتَابِ وَالْمُشْرِكِينَ فِي نَارِ جَهَنَّمَ خَالِدِينَ فِيهَا. إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها. أولئك هم شر البرية. أولئك هم شر البرية. إن الذين آمنوا وعملوا الصالحات أولئك هم خير البرية. إن الذين آمنوا وعملوا الصالحات أولئك هم خير البرية. جزاؤهم عند ربهم جنات عدن تجري من تحتها الأنهار. جزاؤهم عند ربهم جنات عدن تجري من تحتها الأنهار. تجري من تحتها الأنهار خالدين فيها أبدا. تجري من تحتها الأنهار خالدين فيها أبدا. رضي الله عنهم ورضوا عنه. رضي الله عنهم ورضوا عنه. ذلك لمن خشي ربه. ذلك لمن خشي ربه. بسم الله الرحمن الرحيم. بسم الله الرحمن الرحيم. إنا أنزلناه في ليلة القدر. إنا أنزلناه في ليلة
ليلة القدر وما أدراك ما ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن ربهم من كل أمر تنزل الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر سلام هي حتى مطلع الفجر الحمد لله يا أخي إن شاء الله يا زاريون سورة العاديات سورة زلزال بنبدأ قاعد إن شاء الله يعني بإذن الله نقدر نقرأ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك دي قال له طيب السلام عليكم ورحمة الله وبركاته.